በክልሎቹ የቴክኒክና ሙያ ተቋማትን የለህቀትና የሥራ ፈጠራ ማዕከላት ለማድረግ ግባት የማሟላትና የማብቃት ሥራ እያከናወኑ መሆኑን የማዕከላዊ ኢትዮጵያ የሲዳማና የደቡብ ኢትዮጵያ ክልሎች ቴክኒክና ሙያ ትምህርትና ስልጠና ቢሮዎች ገለጹ። በተያዘው የትምህርት ዘመን ገበያ መሰረት ያደረጉ የስልጠና ዘርፎችን በጥናት በመለየት ከ50,000 የሚልቁ ሰልጣኞችን ለመቀበል ዝግጅት በማጠናቀቅ ወደ ተግባራዊ መግባታቸውንም ቢሮዎቹ አመላክተዋል። ፋሲል ወንድሙ ተጨማሪ ያለው። የደቡብ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አብዮ ደምሴ እንደገለጹት በክልሉ 6 የፖሊቴክኒክ ኮሌጆች ጨምሮ 41 የቴክኒክና ሙያ ተቋማት ወጣቶችን እያሰለጠኑ ነው። በተያዘው የትምህርት ዘመን የመቁረጫ ነጥቡን ያሟሉ ከ16,000 የሚልቁ ሰልጣኞችን መቀበል የሚያስችል ዝግጅት አጠናቆ ወደ ተግባራ መግባታቸውንም በማከል ተቋሙ በርካታ ወጣቶችን የሙያ ባለቤት በማድረግ ለክልሉ እድገት መሰረት የሚጥል ቢሆንም ጠቀሜታቸውን አግባቡ ያለመረዳትና የግባት ጥረት ዘርፉን በሚፈለገው መልኩ አላስኪርኩትም ብለዋል። ችግሩን በመፍታት ጥራትን መሰረት ያደረገ ስልጠናና ትምህርት መስጠት ላይ ማተኮሩን ጠቅሰው ፍላጎት መፍጠር ላይም በየደረጃው እየተሰራ መሆኑንም ገልጸዋል። ገበያውን መሰረት ያደረጉ የስልጠና ዘርፎችን በጥናት በመለየት ወደ ተግባራ መግባቱን ጠቁመው በዚህም ተቋሙ የሥራ ዕድል ፈጠራና የልህቀት ማዕከል ለማድረግ ትኩረት ተሰጥቶ እየተሰራ ነውም ብለዋል። የግባት ውስንነት ያለባቸውን ተቋማት ለይቶ የማደራጀቱን ሥራ ከአጋር ድርጅቶች ጋር በቅንጅት እያከናወነ መሆኑን ጠቅሰው በዚህም ረገድ ድጋፎች ጠናክሮ መቀጠል እንዳለባቸውም ጠቁሟል። ጥናት ተለይቶ በእነዚህ መስኮች ብናሰለጥን ብለን ተስማምተን የወሰድናቸው ዘርፎች አሉ። እነዛ ዘርፎች በትክክልም ገበያው መሰረት ያደረገ በጥናት የተለዩ ገበያው ጋፕ ያለበትን ቦታ ይሄ ቦታ ነው የሚለውን ያሳየ ጥናት ስለነበረ በዛ ጥናት መሰረት የስራዎችን እየሰራን ያለ ነው። ስለዚህ በእያንዳንዱ ተቋሞቻችን የኢንኩቤሽን ማዕከል መኖር መቻል አለበት። ለዚህ የባለ ድርሻ አካላት ተሳትፎ ያስፈልጋል፣ እገዛ ያስፈልጋል። የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በበኩላቸው በክልሉ የሚገኙ የቴክኒክና ሙያ ስልጠና ኮሌጆችን ብቁና በክህሎት የዳበሩ የሰው ኃይል ማፍራት እንዲሆን በግብዓትና በሰው ኃይል የማደራጀት ስራ መሰራቱንም ገልጸዋል። ለዚህም የክልሉ መንግስት የውስጥ አቅማቸውን ለማጠናከርና ጥራት ያለውን ስልጠና ለመስጠት እንዲያስችላቸው ከ110 ሚሊዮን ብር በላይ በመመደብ ማሽነሪዎችን የማሟላትና የማብቃት ስራዎች እየተከናወኑ መሆኑንም አብራርቷል። በተለያዩ ወቅት የሚያስፈልጉ ብቁ የሰው ኃይልን ከማፍራት አንጻር ያለውን ሚና በአግባቡ እንዲወጡ ከአመለካከት ለውጥ አንስቶ የውስጥ አደረጃጀትና የአመራር ብቃት ማስተካከል ላይ ትኩረት ተሰጥቶ እየተሰራ ነውም ብሏል። በተቋማቱ ወጣቶች ሰልጥነው የሚቀመጡበት ሳይሆን በሙያና ክህሎት በቅተው ከራሳቸው አልፎ ለአካባቢያቸውና ለሀገራቸው እንዲበቁ ገበያ መሰረት ያደረገ የሙያ ዘርፎች ተለይተው ቅበላ እየተደረገ መሆኑንም አንስተዋል። እስካሁን ድረስ በ60 ሚሊዮን ብር ማሽነሪዎችን ገዝተናል ለ11 ኮሌጆች። ለዚህ ዓመት ደግሞ ተጨማሪ 55 ሚሊዮን ገንዘብ ተመድቧል፣ ማሽነሪ ለማሟላት ማለት ነው። ይሄን መነሻ አድርገን ብቃት ያለውን የሰው ኃይል ለማፍራት የሚያስፈልጉ ነገሮችን አሟልተን ገበያ ላይ ተወዳዳሪ መሆን የሚችልበትን አቅም ለመፍጠር ነው እየሰራን ያለ ነው። በሌላ በኩል ደግሞ የግል ኮሌጆችንም ስንመለከት ጥራት ላይ በደንብ መስራት እንዳለባቸው እኛም በእኛ በኩል በየጊዜው ኦዲት እያደረግን ያለ ነው። ከዚህ መነሻ ብቁ የሆኑና የተሻለ ስልጠና እየሰጡ ያሉትን እያበረታታን ሌሎችን ደግሞ ወደዚህም እንዲመጡ በግምገማዎች በተለያዩ ድጋፍና ክትትሎች የማብቃት ስራን ጥረት እያደረግን ነው። በዚህ ዓመት የስልጠና ጥራትና አግባብነትን በማጠናከር ባሉ 11 ኮሌጆች ከ14,000 በላይ ሰልጣኞችን በመደበኛነት ተቀብሎ ለማሰልጠን አስፈላጊውን ቅድመ ዝግጅት ተደርጎ ቅበላ መጀመሩንም ገልጸዋል። እንደ ሀገር የተጀመረውን ሪፎርም መሰረት በማድረግ ክልላዊ የትኩረት አቅጣጫዎች መለየታቸውን ኃላፊው ጨምሮ ገልጸዋል። በዚህም የኮሌጁ የውስጥ አቅምና አመራርን በማጠናከር የበቃና ወቅቱ የሚያስፈልገውን ክህሎት ያካበተ የሰው ኃይል ለማፍራት እንዲችል አስፈላጊው ቅድመ ዝግጅት መደረጉን ነው ያነሱት። ወርክሾፖችን የማዘጋጀት ማሽነሪዎችን የመጠገን እነሱን የማዘጋጀት ተጨማሪም ግብአት የመግዛትም የማስገባትም ሊሆን ይችላል። እነዚህ በወርክሾፕ ደረጃ የሚደረጉ ዝግጅቶች፣ በመማሪያ ክፍሎች ላይ የሚደረጉ በማስተማሪያ ማቴሪያሎች ደረጃ በካሪኩለም በሰነዶች የሚደረጉ ዝግጅቶች አሉ። ከዛም በላይ ደግሞ ብቁ የሆነን የሰው ኃይል እንፈጥራለን ስንል አሰልጣኙ ራሱ የበቃ መሆን አለበት፣ ሊደርሺፑ ብቁ መሆን አለበት እና የሰው ኃይሉንም የማብቃት ስራ ጎን ለጎን የሚሰራ ነው የሚሆነው እና እነዚህ በዝግጅት ወቅት የሰራናቸው ስራዎች ናቸው። እንደ ክልላችን የተሻለ ዝግጅትን ለማድረግ ነው ዘንድሮ ጥረት ያደረግ ነው።
የቴክኒክና ሙያ ትምህርት ስልጠና ተቋማት በሙያ ክህሎት የበቁ ከስራ ጠባቂነት ይልቅ ስራ ፈጣሪ ዜጎች የማፍራት ኃላፊነታቸውን ለመወጣት እየሰራ ነው ያሉት ደግሞ የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ ይርጋ ሃንዲሶ ናቸው። በተቋሙ የስልጠና ጥራትና የደረጃ ማሻሻል በማድረግ የክልሉ መንግስት ለዘርፉ ልዩ ትኩረት መስጠቱንም አክለዋል። በተያዙ ዓመትም በክልሉ በሚገኙ 37 የግልና የመንግስት ትምህርት ስልጠና ኮሌጅ ከ20,000 በላይ ተማሪዎችን ተቀብሎ ለማሰልጠን በቂ ዝግጅት በማድረግ ወደ ትግበራ መግባቱንም ገልጸዋል። እንደ ኢዚያ ዘገባ ወደ ቴክኒክና ሙያ ኮሌጅ መምጣት ማለት ተማሪዎች በሙያቸው ሰርተው ራሳቸውንም ሀገራቸውንም የሚለውጡ መስ እንደመረጡ አውቆ መቀጠል እንዲችሉ በትኩረት እየተሰራ መሆኑንም ጠቁሟል። ተማሪዎች የ12ኛ ክፍል መልቀቂያ ፈተና ወስደው ወደ ዩኒቨርሲቲ መግባት አለመቻል በራሱ የመጨረሻ ንጥብ አይደለም ወይ ደግሞ በራሱ ውድቀት ተደርጎ ሊወሰድ የሚገባ ነገር አይደለም። ወደ ቴክኒክና ሙያ ትምህርትና ስልጠና ኮሌጆች ከመጡ እጅግ የተሻለ አማራጭ መንገድ አማራጭ እድል ተጨማሪ እድል መጠቀም የሚችሉ መሆኑን ሊያውቁ ይገባል።